በእግዚአብሔር የተወደዳችሁ ምእመናን የእግዚአብሔር ሰላምታ ለሁላችሁም ይብዛላችሁ። እግዚአብሔር ይባርካችሁ። የእግዚአብሔርን ቃል ለመስማት መሰብሰብ ወይንም ደግሞ ከእግዚአብሔር እግር ስር መቀመጥ ከሰነፎች መስዋዕት እጅግ እንደሚሻል እግዚአብሔር ቃል ይናገራልና ወደ ተሻለው ወደ ሚረባው ወደ ሚያዋጣው የእግዚአብሔር ቃል ለመቅረብ በመቻላችን እግዚአብሔርን እናመሰግናለን። ዛሬ እና በሚቀጥለው ክፍላችን በቤተክርስቲያናችን ባለፉት 5 ሳምንታት የወንጌል ክፍል ሆኖ ሲነበብ የነበረውን የዮሐንስን ወንጌል ምዕራፍ 6 ረጅም ምዕራፍ ነው። በሁለት ከፍለን ለመመልከት እንሞክራለን። ይህ የዮሐንስ ወንጌል ምዕራፍ 6 71 ቁጥሮች አካባቢ ያሉት ነው። በጣም ረጅም ነው። በቤተክርስቲያናችንም ደግሞ የመጽሐፍ ቅዱስ ጥናታችን የየእሁዱ የምንባብ ክፍላችን ሆኖ ቆይቷል። በዛ ላይም ደግሞ የእግዚአብሔርን ቃል የምንማርበት ክፍል ነበር። ይሄንን በሁለት ክፍሎች አሳጥሬ ለማቅረብ እሞክራለሁ። እግዚአብሔር ይረዳናል። እሱ እንዲያስተምረን አብረን እንጸልያለን። ያውና ዘላለማዊ ሆን ካምላካችን እግዚአብሔር ሆይ አንተ ድንቅ መካር ኃያል አምላክ ነህ። ልትመክረን የምትችል አንተ ነህ። ድንቅ ምክርም ካንተ ዘንድ ይወጣል። ስለዚህ ለልባችን ለህይወታችን ለኑሯችንና አገልግሎታችን የሚሆነውን የዘላለሙን ምክር በእያንዳንዳችን ልብ ውስጥ እንድትገልጥ እንለምናለን በጌታ በኢየሱስ ክርስቶስ። ይህንን ክፍል እንደምትመለከቱት የመጀመሪያው ክፍል ላይ ሲጀምር ከቁጥር 1 እስከ 14 ድረስ ስለ 5000 ሰዎችን መመገቡ ኢየሱስ ክርስቶስ 5000 ሰዎችን 5 እንጀራና 2 አሳን ባርኮ እንዴት እንደሰጣቸው እንደመገባቸውም የሚያሳየን ክፍል ነው። ቀጥሎ ከ11 እስከ 16 እስከ 21 ድረስ ያለው ደግሞ በወጀብ በመላበት በነፋስ ይጨነቅ በነበረ ባህር ላይ ደቀ መዛሙርቱ በጀልባ ሆነው ያሉ ተራምዶ እንደመጣ ከዚያም ደግሞ ያንን ወጀብ
ጸጥ እንዳደረገው የሚያሳይ ክፍል ነው። ቀጥሎ በዚያ ላይ ተመርኩዞ ኢየሱስ ክርስቶስ እሱ የህይወት እንጀራ ስለመሆኑ የሚናገሩን ክፍል ያሳየናል። ረጅሙ ክፍል ከቁጥር 25 እስከ 71 ድረስ ያለው በዚህ ላይ ያተኮረ ነው። የኢየሱስ ክርስቶስ ይሄንን ትምህርት ማስተማር መነሻ አለው። እንደምትመለከቱት እነዚህ ሰዎች ይሄንን መብል ከበሉ በኋላ የ5000 የሚያህሉ ሰዎች ከዚያም በላይ የነበሩ ሰዎች የነበረበት ቦታ ነው። ይሄን ምግብ ከበሉ በኋላ 12 መሶብ ከተረፋቸው በኋላ በሚቀጥሉት ጊዜዎች ኢየሱስ ባለበት ቦታ መምጣት ጀመሩ። እሱ ወደ ምድረ በዳ ፈቀቅ ሲል ወደ ምድረ በዳ ሄዱ ነበር። ስለዚህ አባንድ ቦታ ላይ በተለይ ቁጥር 26 ላይ ሄዳችሁ እንደምትመለከቱት እንደዚህ ይላል። ኢየሱስ ክርስቶስ ሲጠይቃቸው ታያላችሁ፣ ለምንድን ነው የምትፈልጉኝ? የምትፈልጉኝ እንጀራ ስለበላችሁ ስለጠገባችሁ ነው። በምድረ በዳ መጥተው የጠየቁት ጥያቄ ምንድነው? መምህር መቼ ወደዚህ መጣ ብለው ለጠየቁት ጥያቄ እውነት እላችኋለሁ፣ እናንተ የፈለጋችሁኝ ያላችሁት ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስለያያችሁ አይደለም ይላቸዋል። ልባቸው ውስጥ ያለው ነገር ነው የሚያዩ። ምልክት እግዚአብሔር እውነት የእግዚአብሔር ጣት የእግዚአብሔር እጅ በዚህ ሰው ላይ አለች፣ እግዚአብሔር እየሰራ ነው፣ እግዚአብሔር መንግስት ወደኛ ቀርባለች። ይሄን ምልክት ያንን ያሳየናል፣ የእግዚአብሔርን እጅ ያሳየናል፣ የእግዚአብሔርን መንግስት ወደኛ መቅረብ ያሳየናል የሚል ሳይሆን ያበላናል፣ ያጠጣናል፣ ያጠግበናል። ስለዚህ ማንንም ይሁን ምን እንከተለዋለን እንጀራችንን እስከሰጠን ድረስ የሚል እምነት ነው በልባችሁ ውስጥ ያለው። ደግሞ ነው የሚናገረው እውነት እውነት እላችኋለሁ የፈለጋችሁኝ ለእንጀራ ነው፣ ስለ እግዚአብሔር መንግስት አይደለም ልባችሁ ውስጥ ያለው። ስለዚህ ለሚጠፋ ምግብ አትስሩ ይላችኋል። ቁጥር 27 ላይ ዳሽቱ ተመለከቱ፣ ለዚህ አትስሩ፣ እንደዚህ አይነት እንጀራ የሚያልፍ ነው፣ ይጠፋል። ትበላላችሁ፣ ትጠጣላችሁ፣ ትጠግባላችሁ፣ ያልፋል። ደስታውም መጥገቡም ያልፋል። ኋላም ደሞ ትሞታላችሁ፣ ለዘላለም ህይወት አያኖራችሁም ይላችኋል። በዚህ ጊዜ ምን መልስ ይመልሳሉ? እንግዲህ ይሄንን ነገር እንድናገኝ ወይንም ደግሞ ለእግዚአብሔር እንድንሰራ ምን እናደርግ ይሉታል። ቁጥር 28 ላይ ለማይጠፋ መብል ስሩ እንጂ ለሚጠፋ አትስሩ ሲላቸው እንግዲያውስ ምን እናደርግ? የነሱ ነገር ልባቸው ውስጥ የማይጠፋውን የእግዚአብሔርን መንግስት ለማገልገል ለሱም ለመኖር ምን ብናደርግ ነው የሚሻለው? እንዴት ነው ለዘላለም ህይወት የሚሆነውን ነገር መስራት የሚቻል የሚል ነገር ነው ልባቸው ውስጥ ያለው። እርሱ የሚመልስላቸው መልስ በጣም የሚያስደንቅ መልስ ነው። እንደዚህ ላቸዋል፣ የእግዚአብሔር ስራ በእርሱ በላከ እንድታምኑ ነው አላቸው። እርሱ በላከው እንድታምኑ ነው እንጂ እንድትሰሩ አይደለም። እነሱ ምን እናድርግ ምን እንስራ ይሄንን እንፈልጋለን። አዎ ለእግዚአብሔር መንግስት መስራት እንፈልጋለን። ለእንጀራ መስራት ለሚጠፋ እንጀራ መስራት አንፈልግም። ምን ፈልገው ለርሱ መስራት ነው። እርሱ የሚላቸው ለርሱ የምትሰሩት ነገር የለም፣ የእግዚአብሔር ስራ እርሱ በላከው በልጁ በኢየሱስ ክርስቶስ ማመን ነው። ብዙ ጊዜ በልባችን ውስጥ ይሄ ይመጣል፣ በብዙ ሰዎች ህይወት ውስጥም ደግሞ የሚታይ ነው። በአለም ላይ ባሉ ሰዎች ምን እናድርግ፣ ለመዳን ምን ማድረግ ይገባናል? የጌታ ኢየሱስ ክርስቶስ መልስ ግን የምታደርጉት ነገር የለም፣ ስራው ተደርጎ አልቋል፣ በመስቀል ላይ ተፈጽሟል። የእናንተ ስራ እርሱ በላከው እንድታምኑ ነው ነው። የብዙ ሰው ጥያቄ ነው፣ ለመዳን ምን ላድርግ? ሐዋርያው ጳውሎስ በእስር ቤት ያገኘውን ያንን ሰው የእግዚአብሔርን ክንድ የእግዚአብሔርን ኃይል ካሳየው በኋላ ምን ላድርግ፣ እድን ዘንድ ምን ማድረግ ይገባኛል? እንደዛ አይነት ጥያቄ እዚህ ያሉ ሰዎች እንደጠየቁት አይነት ጥያቄ ነው ያ የእስር ቤት ጠባቂ የጠየቀው፣ እድን ዘንድ ምን ላድርግ ይገባኛል? የጳውሎስ መልስ ግልጽ ነው፣ ከኢየሱስ ክርስቶስ መልስ ጋር ይመሳሰላል። ለነዚህ ሰዎች የመለሰውን አይነት መልስ ነው የመለሰለት። ትድን ዘንድ አንተና ቤተሰቦች በጌታ በኢየሱስ ክርስቶስ እመኑ፣ አለቀ። በጌታ በኢየሱስ ክርስቶስ እመን፣ አንተና ቤተሰቦች ትድናላችሁ። ምትሰራው ምታደርገው ነገር የለም፣ ስራው ተፈጽሟል፣ አርቋል፣ ተሰርቷል። ዛሬ ጥሪው ይሄን ነው ይመስለው። ብዙ ሰዎች እንድን ዘንድ መንገዱ ምንድን ነው? እንድን ዘንድ ምናደርገው ነገር ምንድን ነው? ምታደርጉት ነገር የለም፣ መንገዱ ተሰጥቷችኋል፣ በጌታ በኢየሱስ ክርስቶስ እመኑ ነው። አሁን ምን እንደሚላቸው የገባቸው ይመስላል። እንኪያስ እንድናምንህ ይላሉ ቁጥር 30 ላይ፣
እንኪያ እንድናምን አንተ ምን ምልክት ታደርጋለህ? ምን ትሰራለህ? ምልክት አሳየን እስቲ እንድናምን የምትፈልግ ከሆነ። ከዛ ቀጥለው ምንድነው የሚሉት? ይበሉ ዘንድ ቁጥር 31 ላይ ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ። አባቶቻችን በልተዋል እንጀራ። ስለዚህ ሙሴን ይከተሉት ነበር። አንተስ እስቲ ምን ምልክት ታረጋለህ? ተመልከቱ፣ ዞሮ የመጡት ወደ እንጀራ ነው። አሁንም ቀደም ኢየሱስም የተናገረው ነገር አረጋግጡለት በተናገሩት ነገር። ከብዙ ተአምራቶች መካከል ያስታወሱት ተአምር እግዚአብሔር የፈርዖንን ብርቱ ክንድ በራሱ ብርቱ ክንድ ሰብሮ እነዚህን ሰዎች ያወጣባቸው ብዙ ምልክቶች አሉ። የኤርትራን ባህር ከፍሏል። የፈርዖንን ቤት ውስጥ ብዙ አይነት መቅሰፍቶችን አድርጓል። እነዚህን ሁሉ አይደለም ያስታወሱት፣ ያስታወሱት ስለ እንጀራ ነው። ሙሴ በምድረ በዳ እንጀራን ሰጥቷቸዋል ከሰማይ አውርዶ። አንተስ ምን ምልክት ታረጋለህ? ምንድነው ባጭሩ? አሁንም እንጀራ አብላንና ይሄን ምልክት አሳየን ነው። ኢየሱስ ቀድም ከተናገረው ጋራ በትክክል ይመሳሰላል። ስለ እንጀራ ነው የምትከተሉኝ ያለውን ነገር በአንደበታቸው አሁን ደግሞ ገልጠውታል። ኢየሱስ ክርስቶስ አሁንም ይሄንን ነገር ይነግራቸዋል። ሙሴ የሰጣችሁ እንጀራ፣ በምድረ በዳ የሰጣችሁ እንጀራ እርሱ እውነተኛ እንጀራ አይደለም። ምክንያቱም አባቶቻችሁ ያን እንጀራ በሉ ሞቱም። እግዚአብሔር ያሰበው የእውነተኛው የሰማይ ከሰማይ የሚወርድ እንጀራ ሕይወትን የሚሰጥ ነው። ያን የበላ ዳግመኛ አይራብም። ያን የጠጣ እንደገና ያን እግዚአብሔር የሚሰጠውን መጠጥ እግዚአብሔር የሚሰጠውን ያን የዘላለም ውሃ የሚጠጣ ተመልሶ አይጠማም ይላቸዋል። በዚህ ጊዜ እንግዲህ እነዚህ ሰዎች እኛም የምንፈልገው ጌታ ሆይ ደግመን እንዳንራብ ስለሆነ እባክህ ያን እንጀራ ስጠን ይሉታል። ከሁለት ምዕራፎች ወደፊት ያቺን ሰማርያዊትን ሴት ብትመለከቱ ኢየሱስ በውሃ ጉድጓድ ቁጭ ብሎ ሲያነጋግራት የነበረች ሴት ስለዚህ ነገር ነበር የነገራት። በሕይወትሽ ውስጥ ባዶነት አለ፣ ውሃ ልትቀጂ መተሻል። ከዚህኛው ውሃ የሚልቅ ግን ጥማት አለብሽ። ያን ጥማት ለማርካት እየሰራሽ ያለሻቸው ብዙ ነገሮች አሉ። አሁን እንኳን ከአምስተኛ ሰው ጋር እየኖርሽ ነው፣ ባልሽ እንኳን አይደለም። ብዙ ትሞክር ያለሽ ትጥር ያለሽ ግን ድርቀት በሕይወትሽ ውስጥ ጥማት አለ። እንግዲህ ጌታ ሆይ ሁለተኛ እንዳልጠማ ይሄንን ጥማቴን የሚያረካ የዘላለሙን ውሃ ስጠኝ አንተ ስትል ታያላችሁ። እነዚህም ሰዎች ያንን አይነት ጥያቄ ነው የሚጠይቁት። ጌታ ሆይ ይህን እንጀራ እኛ ዘውትር እንዳንራብ እባክን ዘውትር ስጠን፣ አንዴ ብቻ አይደለም ሁሉ ቀን አጥግበን ይሉታል። ምናልባት የገባቸው አይመስለኝም። ኢየሱስ አሁንም ወደ ራሱ ይመልሳቸዋል። የሕይወት እንጀራ እኔ ነኝ ይላቸዋል። በፍጹም ያልጠበቁት ያልገመቱት ነገር ነው። እኔ ነኝ የሚላቸው አልመሰላቸውም። እነሱ የሚያስቡት ያን እንጀራ ነው። ሁለተኛ አንዴ በልተውት ሁለተኛ ሌላ እንጀራ የማያስፈልጋቸውን ለዘላለም ምናልባት እንደ ጠገቡ የሚያኖራቸውን አስበው ሊሆን ይችላል፣ ወይንም ደግሞ በየቀኑ ያንን እንጀራ ማግኘት ሊሆን ይችላል። ኢየሱስ ክርስቶስ ግን ከዚያ ከምድራዊ ከስጋዊው እንጀራ ወደ ራሱ መለሳቸውና እኔ የሕይወት እንጀራ ነኝ ብሎ ይነግራቸዋል። ያስደነግጣቸዋል ይሄ ነገር፣ ያስፈራቸውም ደግሞ ይመስላል። ምላሻቸውን ልታዩ ትችላላችሁ። ወደ ቁጥር 41 ላይ እንግዲህ አይሁድ ከሰማይ ወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩና አባቱንና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይላል? አባቱንም እናቱንም እናውቃቸዋለን። እንዴት እንጀራ ሊሆን ይችላል? እሱ ከሰማይ ወረደ እንጀራ ሊሆን አይችልም። እዚሁ ነው ያለው። እንዴት የሚል ጥያቄ ስጠይቁ ታያቸዋላችሁ። እንደገናም ደግሞ ቁጥር 52 ላይ ወረድ ብላችሁ ስታዩ እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው አንጎራጎሩ። ያሁንም የማይገባ ነገር ነው። ይህን ስጋውን እንዴት እንበላ ይሰጠናል? ምግብ ነው የሚያስቡት እነዚህ ሰዎች ብያቸዋለሁ። ቅድምም ኢየሱስ ክርስቶስ እንዳረጋገጠው እነሱም በንግግራቸው እንዳሳዩት እንዴት አድርጎ ነው የሚሰጠን? ትልቁ ጥያቄያቸው እንዴት ሊሆን ይችላል? ለአእምሮ አይመችም፣ አይገባም።
ወደ ታች ወረድ ብላችሁ ብትመለከቱ ቁጥር 60 ላይ ከደቀ መዛሙርቱም ብዙዎቹ በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው ማን ሊሰማው ይችላል ሲሉ ታያቸዋላችሁ። ማን ይሰማዋል ይሄን ነገር? ሌሎቹ ደግሞ እንዴት ያይሁዱ ጥያቄ እንዴት ሊሆን ይችላል? አዎ የእግዚአብሔር አሰራር ብዙ ጊዜ ለአምሮአችን እንደ አምሮ አሰራር ምክንያታዊ በሆነ መንገድ የሚገባን ላይሆን ይችላል። ሎጂካል ላይሆን ይችላል። አምሮአችን ሁሉ ቀን እንደዛ ያን ነገሮችን አንድ ሲደመር አንድ ሁለት በሚል አይነት አካሄድ ትንተና ነው ማመን የሚፈልገው። ስለዚህ እነዚህ ሰዎች እንዴት ሊሆን ይችላል? ብዙ ጊዜ ለብዙ ሰዎች እንቅፋት የሚሆነው የእግዚአብሔርን ነገር በአእምሯቸው ሙሉ በሙሉ መረዳት ከመፈለጋቸው የተነሳ ነው። እኛንም ሁላችንን ጨምሮ የሰው ባህሪ ነው። እንዴት አምላክ ሰው ሊሆን ይችላል? እንዴት እግዚአብሔር ሥጋ ሊለብስ ይችላል? እንዴት አምላክስ ሊሰቀል ይችላል? እንዴትስ ይሞታል? እንዴትስ ከሰው ይወለዳል? እንዴት አምላክስ አንድና ሶስትም ሆኖ ይገለጣል? ብዙ ለአእምሮ ግልጽ ያልሆኑ በአእምሯችን ልንረዳቸው ማንችላቸው ነገሮች አሉ። ይሄ አእምሮ ሰማይና ምድርን በእርሱ የሚኖሩትን ከዚያም ውጪ ያሉትን በጠፈር ውስጥ ሁሉ የሰራውን ሁሉን ቻይ እግዚአብሔር ይሄ ትልቅ ይሄ ትንሽ አእምሯችን ፈጽሞ ሊረዳ አይችልም። የእግዚአብሔር አካሄድ አሰራር አስተሳሰብ ሰማይ ከምድር ከፍ እንደሚል እንዲሁ ከኛ ከፍ እንዳለ የእግዚአብሔር ቃል ይናገራል። እነዚህ ሰዎች በእንዴት ነው እንቅፋት የሆነባቸው? እንዴት how እንዴት ሊሆን ይችላል? ዛሬ ብዙ ጊዜ ከሰዎች የምናገኛቸው ጥያቄዎች እንዴት ይሄ ሊሆን ይችላል መልስ እስከ ማናገኝ ድረስ እኛም ደግሞ በአንዳንድ ፈተናዎቻችንና ችግሮቻችን ውስጥ እንዴት እንላለን። ኢየሱስ ክርስቶስ ለዚህ የሰጠውን መልስ አብረን ልንመለከት እንችላለን። ኢየሱስ ክርስቶስ ቁጥር 61 ላይ እንደዚህ አላቸው። የሱ ምላሽ ይሄ ነበር፣ ይህ ያሰናክላቸዋል ወይ? ቁጥር 62 ላይ እንደዚህ ይላቸዋል፣ ይሄም ያሰናክላችሁ ከሆነ እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ስለ መስቀሉም የሚናገር ይመስለኛል። ይሄ ስጋዬን ካልበላችሁ ደሜንም ካልጠጣችሁ በስተቀር የዘላለምን ህይወት ልታገኙ አትችሉም ብዬ በመናገሬ ምክንያት እንቅፋት ከሆነባችሁ ከተሰናከላችሁ የሰው ልጅ ወደ አባቱ ሲወጣ የማረጉን ብቻ አይደለም የሚናገረው፣ ምክንያቱም ወደ አባቱ የመውጣቱ ነገር የመስቀልም ነገር አለበት። በፍጹም ለነሱ አሁን ሊታያቸው የማይችል እነ ጴጥሮስም አንድ ጊዜ እንደገሰጹት አይነት ይሄ ሊሆንብህ አይችልም፣ የሰው ልጅ ሊሞት ይገባዋል ብሎ ሲነግራቸው ይሄ በፍጹም አይሆንብህ ብሎ ጴጥሮስ ሊገስጸው ጀመረ የሚል ክፍል እናስታውሳለን። ስለዚህ የሰው ልጅ ሊሰቀል ወደ አባቱ ሊወጣ ወደ ክብሩ ሲሄድ ሊሰቀል ይገባዋል። በዛ ወደ ላይ ከፍ ከፍ ብሎ የሚናገረው ነገር በደመና የመሄዱን ነገር ብቻ ሳይሆን በመስቀል የማለፉንም ነገር ነው። ሲሰቀል ከፍ ከፍ ይል እንደነበረ ወደ ላይ ከፍ ከፍ የማለት መንገድ የመስቀል መንገድ ነው፣ የመከራ መንገድ ነው። ስለዚህ ያ ሲሆን ብታዩማ እንዴት ትሆናላችሁ? ጭራሽ እምነታችሁ ይጠፋል። እውነቱን የተናገረው ምክንያቱም በማርቆስ ወንጌል ላይ ስለ ስቅለቱ ታሪክ ስንሰማ ኢየሱስ ሲሰቀል ሁላቸውም ጥለውት ሸሹ ይላል። በጣም ልቤን ከሚነኩኝ ክፍሎች መካከል ያ አረፍተ ነገር ነው። ሁሉም ጥለውት ሸሹ። የተናገረው ነገር በትክክል ተፈጽሟል። የሰው ልጅ ከፍ ከፍ ሲል የሰው ልጅ ሲሰቀል እንዴት ትሆኑ ይሆን? ያኔ ይሄን ስነግራችሁ ካልተቀበላችሁ ነው የሚለው። ስለዚህ ምን ይላችኋል መልሶ? ህይወትን የሚሰጥ መንፈስ ነው፣ በስጋችሁ አይደለም ማሰብ ያለባችሁ። ስጋ ምንም አይጠቅምም እያለ ነው የሚነግራቸው። ቁጥር 63 ላይ ህይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ ነገርኳችሁ ቃል መንፈስ ነው ህይወትም ነው። ትልቅ ሚስጥር ነው የተናገረው። በስጋችሁ ስጋ ምንም አይጠቅምም ሲል ስጋን ራሱ የፈጠረውን ስጋ እንደ መጥፎ እየቆጠረ አይደለም፣ ምክንያቱም መልካም አድርጎ ፈጥሮታልና ይጠቅማል። ግን እየተናገረ ያለው ነገር ምንድነው? እዚህ ጋር
አምሯችሁ ስጋችሁ መንፈሳዊውን ነገር ሊገልጥላችሁ አይችልም አይጠቅምም እዚጋ በእንዴት በአምሮ በሎጂክ በዚህና በዚያ አንድና አንድ ሲደመር ይሆናል ሁለት የሚብራራ አይደለም መንፈስ ነው ይሄ እኔ ነገርኳችሁ ቃል መንፈስ ነው ህይወትም ነው ይላችኋል ግን ችግሩ ይላችኋል ቁጥር 64 ላይ ከናንተ የማያምኑ አሉ ዋናው መከራከሪያ ነጥቡም ይሄ ነው ኢየሱስ ክርስቶስ አታምኑም ስለማታምኑ ነገሩ አልተገለጠላችሁም በአምሯችሁ የሄዳችሁ ስለሆነ እየተገለጠላችሁ አይደለም ወደ ማወቅ አልመጣችሁም የማወቅ የመጀመሪያው መንገድ ግን በማመን የሚሆን ነው ይላል ይነግራቸዋል ምን ይላል ወረድ ብሎ እንደገና ከአብ የተሰጠው ካልሆነ ወደ እኔ ሊመጣ አይችልም ምላሻቸው ምን ነበር ይሄን ነገር ከተናገራቸው በኋላ መልሳቸው ምን ነበር ይሄንን ደግሞ በሚቀጥለው ሳምንት አብረን እንመለከታለን የእግዚአብሔርን አሰራር የእግዚአብሔርን አካሄድ በእምነት ካልሆነ በስተቀር በፍጹም በስጋዊ አሰራር በአምሯዊ መንገድ ልንረዳ አንችልም አምሯችን አይጠቅምም አይደለም ያልኩ ያለሁት የእግዚአብሔርን ቃል በዚህ ቦታ እየተናገረ ያለው ምክንያቱም በአምሯችሁ መታደስ ተለወጡ ይላል የእግዚአብሔር ባሪያ ይናገራልና የእግዚአብሔር ቃል ይናገራልና ስለዚህ አምሯችን ቦታ አለው ግን አምሯችን በእምነት በእግዚአብሔር መንፈስ ቃል ተረዳ በስተቀር በራሱ የትም ሊደርስ አይችልም ስለዚህ የእግዚአብሔርን እርዳታና ረድኤት ለንሻ ያስፈልገናል ሁሉ ቀን አዎ አምሮዬ እንቅፋት ይሆንብኛል አምሮዬ እንዴት ነው የሚለው እንዳምን ግን እርዳኝ አምሮዬን እርዳው ልብለን በእግዚአብሔር ፊት ልንጸልይ ይገባናል በሚቀጥለው ሳምንት እንደነገርኳችሁ ምንድነው የመለሱት እነዚህ ሰዎች ይሄን ነገር ከነገራቸው በኋላ እመኑ መንገዱ እምነት ነው ችግራችሁ አለማመን ነው ካላችሁ በኋላ እነዚህ ሰዎች ምን አደረጉ ምን ምላሽ ሰጡ የሚለውን አብረን እንመለከታለን እግዚአብሔር የሰማነውን ቃሉን እንድንኖርበት በጸጋው ይርዳን አሜን እኔ ሁሉን በሚችል ሰማይና ምድር Kadingil maram betawalla Bentina wiu mabinato zaman Makara betakabana betasankana Bamota betakabana Wada sihonam bewarada Beso Christos amnande Dead mom bem and fast kiddos and get kiddos Yahwariat bitte Christian Bekiddos anandennet Behadiyat siriyet Besigat insan